ይህ አዋዜ ነው። ነገ እሁድ ደልዳላ ወንበር ላይ ተቀምጣችሁ ገንዘቤ ዲባባን እዩ። ይቺ ከትልቅ እህቷ ጥሩነሽ ዲባባ ረዘም ያለችና የእህቷን ቅጭም ያለ ፊት በፍልቅልቅ ፈገግታ የተካች ቀንበጥ ክፉ ናት። በማንኛውም አገላለጽ ምህረት የለሽ አሸናፊ ናት። አሁን እሁድ ዕለት ለ5000 የመሮጫ ፍጻሜ መሙ ላይ ስትቆም በወጣት ልቧ ውስጥ ሶስት ቁም ነገሮች ይመታሉ። ኢትዮጵያ፣ በቆጂ፣ ጥሩነሽ። በዚህ በቤጂንግ ሻምፒዮና ኢትዮጵያ ከፍ ብላ ትታይ ዘንድ እስካሁን ያላት ወርቅ የእሷ ነው፣ የገንዘቤ የ1500 ወርቅ። ሁለተኛው ወርቅም አሁንም ከእሷ ነው የሚጠበቀው። ዚ ጎልደን ዶተር ኦፍ ኢትዮጵያ እንዲሉ ይቺ ሸጋ በቤትም በአገር ውጭ ላለነውም ጦቢያውያን በሙሉ ቀሪውን ዓለም ገታ ውዱንና እጅግ የሚያስፈልገንን ሁለተኛ ወርቅ ነገ ትሰጠናለች ያለ ጥርጥር። መሮጫው እስከተመቸ፣ ሩጫው እርግጫ እስካልሆነ ድረስ ገንዘቤ ታሸንፋለች። ከኢትዮጵያ ወረድ ብሎ በ23 ዓመቷ አይኗ የሚያበራ የገንዘቤ ዲባባ ደም ቅዳ ደም መልስ ውስጥ የምትመላለስ ውድ በጣም ውድ የአትሌቲክስ ደብር አለች። በቆጂ ላለፉት 24 ዓመታት እንደ አባይ ፏፏቴ ያልተቋረጠ የአንጸባራቂ ድል ባህልን መጠበቅና ማስጠበቅ አንጡራ ጀግኖችን ማፍራት ልምዷ ትልኳ የሆነ ወረዳ በቆጂ ብቻዋን ያጋበሰችው ወርቅ በርካታ አገሮች እንደ አገር ያላገኙት ነው፣ ከቶም የማያስቡት ነው ለብዙዎቹ። በቆጂ ገናና የመካከለኛና የረጅም ርቀት ታሪክ የተቆረቆረባትና መሳያለች ስራወ አትሌቲክስ ሆና በዓለም መልክዓ ምድር ውስጥ በሌለ ሀያልነት የተቀመጠች ናት። እንደ አዋዜ እምነት ፈጠራ የታከለበት አስተሳሰብና መዋለ ንዋይ የታከለበት በቆጂ በአትሌቲክስ ቱሪዝም ነዋሪዎቿን ሊያበለጽግ የሚችል ትልቅ ኢኮኖሚ በፈጠረች ባፈራች ነበረ። እንደ አዋዜ እምነት በቆጂ ላለፉት 24 ዓመታት ባስመዘገበችውና ባስመሰከረችው ሊታመን የማይችል ድልና ገድል ተገቢው ትኩረት ያገኘች ዓለም አቀፋዊ የአትሌቲክስ ከተማ ትሆን ዘንድ ዘመናዊ አየር ማረፊያ ሊኖራት ይገባል። ሊቀሰቀስላትና ብዙዎች ወደ እሷ ሊጎርፉ የሚገባ ነው። በቆጂን በልዩ ሁኔታ ማየትና በልዩ ሁኔታ መዋለ ንዋይ ማፍሰስ ብልህነት ነው። የበቆጂ ታሪክ የጀመረው እና መሠረቱ የተጣለው በታላቋ ደራርቱ ቱሉ ነው። በኢትዮጵያ 1984 ባርሴሎና ኦሎምፒክ የ10,000 የአፍሪቃ የመጀመሪያ ወርቅ በማስመዝገብ ነበረ። በኢትዮጵያ 1988 በአትላንታ በማራቶን ፋጡማ ሮባ የአፍሪቃ የመጀመሪያ የሆነውን ወርቅ አሸነፈች። ፋጡማም ከበቆጂ ነበረች። በኢትዮጵያ 1992 በሲድኒ ራሷ ደራርቱ ቱሉ ያውም ከራስ ቤት ተነስታ ሁለተኛውን የ10,000 ወርቋን አሸነፈች ወይም ደገመች። በኢትዮጵያ 1996 በግሪክ ኦሎምፒክ ቀነኒሳ በቀለ የ10,000 ወርቅና የ5,000 ብር አስመዘገበ። በአንድ ኦሎምፒክስ 2 ሜዳሊያዎች። እጅጋየሁ ዲባባና ደራርቱ ቱሉ በ10,000 ሴቶች የብርና የነሐስ ሜዳሊያ አሸነፉ። በ5,000 ጥሩነሽ ዲባባ ነሐስ አሸነፈች። ሁሉም ከበቆጂ ነበሩ። በኢትዮጵያ 2000 ቤጂንግ ኦሎምፒክ ደግሞ የኢትዮጵያን የወርቅ ሜዳሊያዎች በሙሉ ያጎናጸፉን ወይም ያጎናጸፈችን በቆጂ ነበረች። ቀነኒሳና ጥሩነሽ በ5,000ና በ10,000 ደብል ደብል በማሸነፍ አራት ወርቅ ተቀዳጁ። በኢትዮጵያ 2004 በለንደን ኦሎምፒክ ጥሩነሽ ዲባባ በ10,000ና ጢቂ ገናና በማራቶን ወርቅ በመቀዳጀት የበቆጂን ገናናነት አስቀጠሉ። ይሄ አጋጣሚ አይደለም። ይሄ ትልቅ ትልቅ የሩጫ ባህል ነው። አሁን በቤጂንግ የዓለም አትሌቲክስ ሻምፒዮና በባለፈው ሞናኮ ጎልደን ሊግ የምሽት 1500 የቤት ውስጥ ውድድር ለ22 ዓመታት ተሰቅለው የነበረን የአንዲት ቻይናዊት ክብረ ወሰን ዶጋመድ አድርጋ የወቅቱ ቀጭን የ1500 ንግሥት የሆነችዋ ገንዘቤ ዲባባ ከ800 ሜትር ጀምሮ በዚህ በቤጂንግ ሻምፒዮና ላይ መርታ በማሸነፍ
የ1500 ወርቅ አስቀድማ በቦርሳዋ ከታለች ባንገታችን አጥልቃለች። የታላቋ ደራር ቱችቦ በዲባባ ልጆች ቤተሰባዊ ወርተኛነትና አይበገሪነት ነው እዚህ ደርሷል። ኢትዮጵያ ያን አፈ ታሪካዊ ባዶ እግር አገረ ጆቢራ ቢቂላ አንድ ብቻውን ሮምኖሮ የማይጠፋ ዘላለም በክብር የሚንቦገቦግ የአትሌቲክ ችግኝ ከተከለ ወዲህ በመሳነት እየተከሰተ የመጣው አስገራሚ የተባረከ የአትሌቲክስ ማህፀን በቆች ናት። ዛሬ በኢትዮጵያ አትሌቲክስ የኦሎምፒክና የዓለም ሻምፒዮና ሰንጠረዣናት ላይ በወንዶችና በሴቶች አክሊል የደፋቸው በቆች ናት። በወንዶች በሁለቱም በኦሎምፒክና በዓለም ሻምፒዮና ሪከርድ በኢትዮጵያ ቀነኒሳ በቀለ ይመራል። በሴቶች ደግሞ ጥሩነሽ ዲባባ። ስለዚህ ነገ ገንዘቤ ድባባ ስትሮጥ ከልቧ ምት ጋር የሚነዘር ሚስጥር የበቆጂ የአትሌቲክስ ሻምፒዮናነት ባህል ነው፣ ይጸናልም። ሶስተኛውና የመጨረሻው በገንዘቤ ምናብ ውስጥ የሚመላለስ አጀንዳ ታላቅ እህቷ ጥሩነሽ ናት። ጥሩነሽ ደግሞ የዓለም የ5000 ክብረ ወሰን ባለቤት ናት። እሁድን ትተርፍ ይሆን? ገንዘቤ ዲባባ እንዳለችው ከሆነ ይህ ክብረ ወሰን ከጥሩነሽ እጅ መመንጨቅ አለበት። ይህን ያለችው ደግሞ ባለፈው የሞናኮ ጎልደን ሊግ የ500 ሜትር የ22 ዓመታት ክብረ ወሰን ዶጋመድ ያደረገችበት ዕለት ነበረ፣ ደሟ ሙቅ በነበረበት ሰዓት። ነገ ገንዘቤ የምትሮጠው አድማጮች ታላቅ እህቷን ጥሩነሽን ለማስረጀትም ነው። ገንዘቤ ጥሩነሽን ትወዳታለች፣ እዚህ ላይ ጥርጥር ያለው የለም። በሩጫ መም ላይ ግን አትመራትም። መሙ እስከተመቻ ሩጫ እርግጫ እስካልሆነ ገንዘቤ ዲባባ ታሸንፋለች። ገንዘቤ፣ የመላ ኢትዮጵያ ልብ ከአንቺ ጋር ነው። ይህ አዋዜ ነው።